ክስተቱ ትይንት ይመስላል። በርካታ ሰው በጠባቧ መተላለፊያ መንገድ በዋናነት ለተሽከርካሪ የተዘጋጀውን ጠባቧን አስፋልት በጥድፊያ ይቋደሳል። ከግራ ከቀኝ የተላላፊውን ያክል በጅጉ የተጨናነቁ በርካታ መኪኖችም ትግስት አልባ ጥሩምባቸውን ያቃጭላሉ። የድምጽ ሁከቱ ያሽከርካሪው ትግስት አልባነት የመንገድ አቋራጩን ግዴለሽነት ታክሎበት በተለይ ቅኝት ባደረግንባቸው አካባቢዎች ይጉዳይ ጎልቶ ይታያል። ተሽከርካሪን ከሽከርካሪ ሰባይ ፍጥሩን ከጉዞ አካል ጋር የጎሪጥ የሚያስተያየው አንዳንዴም ኢትዮጵያው ያክብሮትና ስነ ምግባር የጎደለው የቃላት ልውውጥን ዘለፋንም ጭምር ማይቱ በርግጥ እንግዳ ነገር አይደለም። የዚህ ምክንያት ደግሞ የከተማዋን እድገት ይዋጀ የኗሮቿን ቁጥር ማሻቀብ የመጠነ ከተሽከርካሪ ንክኪ ነጻ የሆነ የመሸጋገሪያ ድልድይ ማነስ የወለደው ችግር መሆኑን ታዝበናል። የበርካታ ዜጎች መኖሪያ የሆነችው አዲስ አበባ ከተማ በቀን ከቀኑሏ በርካታ ዜጎችን እንቅስቃሴ ታስተናግዳለች። አሁን የምንገኘው ሜክሲኮ አካባቢ ነው። ሜክሲኮ እንደሚታወቀው በርካታ ዜጎች የተለያዩ ተግባራትን ለመከወን የሚንቀሳቀሱበት አካባቢ ነው። በዚህ አካባቢ የእግረኛ መሸጋገሪያ መንገድ የለም። እግረኛ መሸጋገሪያ መንገድ ባለመኖሩ ምክንያት እግረኞች አሽከርካሪዎች ጋር በመጋፋት የመኪና መንገዶችን ሲያቋርጡ ይስተዋላሉ። እግረኛ መሻገሪያ መኖር ነበረበት ብዬ በራሴ የማስበው ነገር አለ። ለምሳሌ አንዳንድ ጊዜ ተርን ሲያደርጉ እግረኞች ላይ ዞሮ የሚመጡበትም ሁኔታ አለ። አላይ ዞሮ ሲመጡ አንደኛ ሰዓታቸው ይፈጃል፣ ሁለተኛ ግን መንግስት አቅም ካለው ባመነበት እዚህ ጋር መንገድ ያስፈልጋል በሚልበት ቦታ ላይ የእግረኛ ድልድይ ያስፈልጋል። ብዙ እግረኛ ሰው ደግሞ ወደ አስፋልት ይገባል፣ ለመኪና አደጋም ይዳረጋል እና ማንኛውም የሚመለከተው አካል ለዚህ ጉዳይ ትኩረት ሰጥቶ ቢሰራ ህዝብንም ከአደጋ ማዳን ይቻላል። እግረኛ የሚራመድበት ቦታ የለም፣ በጣም አስቸጋሪ ነው። በዛ ላይም ደግሞ ሰው እንደምታዩት በጣም ብዙ ነው። መገናኛ አካባቢ ለምን ህዝቡ እንደምታዩ በጣም ተጨናንቆ ነው የሚሄደው። አንደኛ የስርቆትም ነገር አለ፣ ትራንስፖርትም መንገዱ እንደምታዩት ነው እና የሚመለከተው አካል ይህን ቢያይ ጥሩ ነው። መውጫና በመግቢያ ሰዓት በጣም ክራውድድ ነው ቦታው። ብዛት ያላቸው አካባቢዎች ላይ እንደ ፕላኑ የእግረኛ መንገድ ቢሰራ አደጋን ይቀንሳል። ለእኛም ጊዜያችን አናባክንም፣ በተፈለገው ሰዓት እንደርሳል። መገናኛ አብዛኛውን ጊዜ ከጠዋትና ማታ ከፍተኛ የሆነ ፍሰት ስላለ ያ የእግረኛ መንገድ መሰራት አለበት። አንዳንዴ አሁን ሳያዩ ወይ ተደውሎ ምናምን በአስቸኳይ የሚሄድ መኪና ማለት ነው፣ ሳያስበው የሚሄድ እግረኛም ይኖር ይችላል፣ አይታወቅም። እና የተሻለ መንገድ ቢሰጣቸው አሪፍ ነው። እግረኛውም የራሱን መብት ጠብቆ አይሄድም። በጣም እየተቸገረን ያለ ነው። እኛ ማሽከርከር አይደለም። በእርግጥ ባለፉት አመታት በርካታ ድልድዮችና የእግረኛ ማሳለጫ ሰፋፊ መንገዶችን ከተማችን ገንብታ ለአገልግሎት እንዲውል ማብቃቷ ይበል የሚያሰኝ ነው። ያም ሆኖ ከፍላጎቱ ስፋት ከነዋሪው ብዛት አኳያ አሁንም ችግሩ ተጨባጭ መፍትሄን የግድ ይላልና ጣቢያችንም ትኩረቱን ያደረገው በምክንያት ነው። የእግረኛ የመንገድ አጠቃቀም ከመሰረተ ልማት መጓደል ጋር ሲገናኝ ንብረትን አውድሞ ውዱን የሰው ህይወት ሲነጥቅ ጎጆ አልባ አድርጎ ቤተሰብን በሀዘን ሲያብሰለስል ማየቱ የተለመደ ነው። በዚህ ምክንያት በርካታ ጉዳቶችን ከተማችን አስተናግዳለች። በአዲስ አበባ ከተማ በ2015 ዓ.ም ብቻ ከ400 በላይ ዜጎች በትራፊክ አደጋ ህይወታቸውን ማጣታቸውን የከተማዋ ትራፊክ ማኔጅመንት ኤጀንሲ መረጃ ያሳያል። ከዚህ ውስጥም ተገቢው መሸጋገሪያ ድልድይ ያለመኖር ለጉዳቱ ተጨማሪ ምክንያት ይሆናል። በከተማው ያሉት የእግረኛ መሸጋገሪያ ድልድዮች በቂ አለመሆናቸው ግን ሁሉን የሚያግባባ ጉዳይ ነው። በጉዳዩ ዙሪያ ምላሽ የጠየቅነው የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ችግሩ መኖሩን በአካልንም በምልከታም እስከ ጥናት በማድረግ ለይቻውቃለሁ ይላል። ከነዋሪው የተነሳው ጥያቄና ቅሬታ ተገቢነት ያለው መሆኑን በመገንዘብ ለመፍትሄው ደግሞ በርካታ ስራዎች እየተሰሩ መሆናቸውን አመላክቷል። ቁጥሩ ቀላል የማይባል ከአንድ ሰው በላይ በቀን የሚሞትበት ከተማ ነው። ከሶስት ሰው በላይ የአካል ጉዳት እየደረሰ ነው። ከአምስት ሰው በላይ የቀላል ጉዳት በየጊዜው እየደረሰ ያለበት ከተማ ነው። ስለዚህ ይሄንን ታሳቢ ያደረገ ስራ ደግሞ የበለጠ መስራት እንደሚጠይቀን ካለን እየተመዘገበ ካለው አደጋ አንጻር፣ ከህዝቡ ፍላጎት አንጻር አሁንም የሚቀሩ ስራዎች እንዳሉን እናያለን። በተለይ የእግረኛ ፍሰት በሚበዛባቸው የጠቀስናቸውን አካባቢዎች ጨምሮ ጤናማ የትራፊክ ፍሰት እንዲኖር የእግረኛ መሸጋገሪያዎችን ለመገንባት ታቅዶ እየተሰራ ስለመሆኑም ገልጿል።
ወደ አምስት የተለያዩ ቦታዎች ላይ የግረኛ መሳለጫዎችን ወይ የግረኛ መጠቀሚያዎችን እንደ ድልድዮችን መገንባት አጠቃላይ ትራፊክ ፍሰቱን የሚያግዝ ነው ብለን እናምናለን። አምስት ቦታዎች ላይ የልየታ ስራ አድርገናል። ሶ ዲዛይን ተደርጎ ከመንገዶች ባለስልጣን ጋር የጋራ መነጋገር እየተፈጠረ ነው ያለው። ይሄንን ድልድዮችን መገንባት የምንችልበት ካደጋ ነፃ በሆነ መልኩ መስራት የምንችል ከሆነ የበለጠ ውጤት እናመጣለን በሚል ያው መገናኛ ላይ የተነሳው አንዱኛ በቅድ ውስጥ ከያዝናቸው መካከል አንዱ መገናኛ ነው። ሰፊ ህዝብ የሚንቀሳቀስበት ነው። ብዙ የትራፊክ እንቅስቃሴ ያለበት ነው። ጣቢያችንም የታቀደው የት ደረሰ እንደተባለው አፈጻጸሙ ምን ላይ ነው ሲል በቀጣይ ምልከታውን ያጠናክራል።